እሺ ብሎ ወደ ኢያይሮስ ቤት ሲሄድ ሰበር ታምር ልበለው ሰበር ታምር ሆነ። ጉዞን የሚያዘገይ መንገዱን የሚያዘገይ ነገር ተከሰተ። 12 አመት ሙሉ ደም ሲፈሳት የነበረች ሴት የክርስቶስን ዝና ሰምታ መጣች። የምሩን ዝና፣ የማዳኑን ዝና፣ የቸርነቱን ዝና፣ እሱ ማህበርን የሚገስጽ መሆኑን፣ ይህንን ዝና ሙት ቀስቃሽ መሆኑን፣ ያበደውን የሚያረጋጋ መሆኑን፣ ይህንን ዝና ሰምታ መጣች። ክፍሉን ስንጀምር ምን ይላል? ከአስራ ሁለት ዓመት ጀምሮ ደም የሚፈሳት ሴት ነበረች ይላል። እንግዲህ ይቺ ሴት 12 ዓመት ሙሉ ነው ደም ሲፈሳት የነበረው። በጣም ከባድ ነው ወገኖቼ። ምናልባት ስንሰማው ስናነበው ቀላል ሊሆን ይችላል። ራሳችንን ግን በእሷ ቦታ ሁነን ስናስበው ከባድ ነው። ጥርሳችን ሲደማ እንኳን እንረበሻለን እኮ። 12 ዓመት አይደለም 12 ደቂቃ ደማችን ቢፈስ ሁላችንም ራሳችንን እንስታለን። ይቺ ሴት ግን የደም ቦይ ሆና ነበር፣ የደም ማስተላለፊያ ሆና ነበር። ከሚፈሳ ደም የተነሳ ጉዳቷ ምንድነው ካልን የመጀመሪያው መገለል ነው። ምክንያቱም በብሉይ ኪዳን አንድ ሰው ከውስጡ የሚፈስ ነገር ካለ በአዋጅ ቃል ይለያል። የሚነካው ነገር ሁሉ ይረክሳል። ሰውን ብቻ እንዳይመስላችሁ እቃንም ቢነካ ይረክሳል። ስለዚህ ከዚህ የተነሳ በሕግ ተለይታለች። ማህበረሰቡ አግልሏታል። ከባድ ነው ወገኖቼ። ዛሬም እኮ አሉ በኃጢአታቸው ምክንያት በበደላቸው ምክንያት መለወጥ እየፈለጉ ግን አቅም አጥተው ባለመለወጣቸው ምክንያት ሰው ያገለላቸው ብዙ ሰዎች እኮ አሉ ወገኖቼ። ከባድ ነው። በተለይ ለበሽተኛ ለህመምተኛ ከህመሙ በላይ ከስቃዩ በላይ ትልቁ የሚጎዳው ነገር ምንድነው ስንል የመገለል ስሜት። እንዲህ አይነት ሰዎችም ዛሬ ያሉ ምን ነው አሁንስ እንደው ሙቶ ባረፈው የሚባሉ ሰዎች እኮ አሉ። ግን ወገኖች ሞት እረፍት የሆነው እግዚአብሔር እንደሚያውቁ ሰዎች ናቸው እንጂ ሞት ለኃጢአተኞች እረፍት አይደለም። ለዛ እኮ ነው ቅዱስ ጳውሎስ ለእኔ ሕይወት ክርስቶስ ሞቴ ምንድን ነው አለ፣ ጥቅም ነውና። ሞት ጥቅም የሚሆነው ሕይወት ክርስቶስ ሲሆን ነው ወገኖች። ሕይወታችን ክርስቶስ ሲሆን ያኔ ሞታችን ጥቅም ይሆናል፣ ሞታችን ረፍት ይሆናል። ይሄ ብቻ አይደለም፣ ሰውነቷ የሚያስቀርብ አልነበረም። ከሚፈሳት ደም ከሚፈሳት ፈሳሽ የተነሳ ራሷን እንኳን መቀበል እስኪያቅታት ድረስ ጠረኗ የሚያስቀርብ አልነበረም። መልካም ጠረን አልነበራት። ራሷን እስክትክድ ራሷን እስክትጠላ ጠረኗ ጥሩ አልነበረ። ይሄም ጉዳቷ። ይሄ ብቻ አይደለም፣ አሁን ስቃይ የነበረባት እርግጥ ከላይ የዘረዘርናቸው እኮ ከባድ ነገሮች ናቸው ወገኖች። የመገለል ስሜት፣ ራስን የመጥላት ስሜት ከባዶች ናቸው። በዛ ላይ ደግሞ ስቃይም አለ፣ ትሰቃያለች። ስቃዩ ደግሞ ልክ እንደ ሴቶች ልማድ በወር አንድ ጊዜ የሚመጣ አይደለም። ያለማቋረጥ ደም ስለሚፈሳ ደሙ ባለበት ዘመን ሁሉ ስቃዩ አለ። የሚጠዘጥዛት፣ የሚነዘልዛት፣ እንቅልፍ የሚያሳጣት ስቃይ ነበረባት ወገኖች። ይህንን ስቃይ ማን ይረዳል? እግዚአብሔር ካልተረዳ ይህንን ህመም ማን ይረዳል? ክርስቶስ ካልተረዳ ወገኖች። ይሄ ብቻ አይደለም፣ ትዳሯንም አታለች። አልተውሽም፣ አልከዳሽም። ብትቀይ ብትጠቁሪ ብታገኚ ብታጪ ልጅ ብትወልጂ መካን ብትሆኚ አልለይሽም ብሎ ቃል ይገባላት የትዳር አጋሯ ጥሏት ይሏል ወገኖች። በእርግጥ ከራሷ ጋር እንደው 80 ከራሷ ጋር ስለሌላት ነው እንጂ ራሷንም ብትፈታ ደስ ይላት ነበረ። ካለባት ስቃይ የተነሳ ትዳሯን ከስራለች። አንዳንድ ጊዜ ያዝነው የምንለው ነገር የጉምስ ፍር ሆኖብን ሊሆን ይችላል። ደረስኩበት አገኘሁት ያለው ነገር ርቆ ሊሆን ይችላል። እኛ ስለ ጉልላቱ እያወራ መሰረቱ ግን ፈርሶ ሊሆን ይችላል። እግዚአብሔር ግን ለዚህ ይመልሳል። ይሄ ብቻ አይደለም፣ በባለ መድኃኒቶች ገንዘቧን ከስራ ነበረ። ለመዳን
12 አመት ሙሉ ባለበዳኔት የሚባለው ሰው ሁሉ ያፈሰች ገንዘቧን ስትረጭ ነበር። ግን ፈውስ አላገኘች፣ መፍትሄ አላገኘች። መድኃኒት የተባለው ነገር ለሷ ስቃይዋ ነበር። ፈውስ የተባለው ነገር ለሷ ህመም ነበር። የምትወስደው መድኃኒት ተዘዋዋሪ ጉዳት ሆኖባት ነበር። ወገኖች፣ እንደዚህ አይነት ሰዎች አሉ። መድኃኒት ያላሳረፋቸው፣ መድኃኒት ተዘዋዋሪ ህመም የሆነባቸው ብዙ ሰዎች አሉ። ወገኖች፣ በዚህም እግዚአብሔር መልስ አለ። ይሄ ብቻ አይደለም፣ አቅሟ ደክሞ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያገኛት እቺ ሴት አቅም አታ ነበረ። በቃ ገንዘቧን ሁሉ አታ፣ አቅሟ አታ ነበረ። የሙከራ ድሃ ሆና ወገኖች፣ ለመሞከር እኮ ቢያንስ ሁለት ነገር ያስፈልጋል አይደል? የመጀመሪያው ገንዘብ ነው፣ ሁለተኛው ደግሞ ጉልበት ነው። እነዚህ ሁለቱም ነገሮች የሉ። ይሄ ብቻ አይደለም፣ የህሊና እስረኛ ነበረች። አንዳንድ ጊዜ እንደው ከደረሰብን መከራ የተነሳ ከስህተት ምክንያት ሊሆን ይችላል ብለን ስለምናስብ ህሊናችን የታሰረ ይሆናል። ይህንን የህሊና መታሰር ደግሞ የምድር ዳኛዎች መፍታት አይችሉም። የህሊናን እስር የሰማይ ዳኛ እግዚአብሔር ብቻ ነው የሚፈታው። ወገኖች፣ አዎ እግዚአብሔር ግን ህሊናን የሚያክም ነው፣ ህሊናን የሚፈውስ ነው። ለምን በደላችሁ ሳይሆን ለምን እስካሁን አልተመለሳችሁም የሚል ጌታ፣ እንዴት ልቅጣ ሳይሆን እንዴት ልማር የሚል ጌታ እኮ ነው። ወገኖች፣ የእግዚአብሔር ምሕረት አይደለም ሰዎች ደግመው ሊያደርጉት ይቅርና አሟልቶ እንኳን መናገር አይችሉም። ምሕረቱ ልዩ ነው። በዓለም ላይ የደጎች ደግነት፣ የለጋሾች ልግስና፣ የሰጪዎች ስጦታ ይለወጣል። የእግዚአብሔር ምሕረት ግን የማይለወጥ ዘላለማዊ ነው። ስሙ የተመሰገነ ይሁን። ለዛ ነው ምሕረቱ ለዘላለም ነውና ማንን አመስግኑ? እግዚአብሔርን አመስግኑ የሚለው የእግዚአብሔር ምሕረቱ ልዩ ነው። እናት ልጇ የፈለገ ሌባ ቢሆን እኮ ሌቦ እያለች ነው እንዴ የምትጠራው? ልጇ አመንዝራ ቢሆን አመንዝሮ እያለች ነው እንዴ የምትጠራው? አይደለም። ልጇን በስሙ ትጠራዋለች፣ ስሙን አትሽረው። እግዚአብሔርም ከወላጅ በላይ ነው፣ ከደግ እናት ከአሳቢ እናት በላይ ነው እግዚአብሔር። ስለዚህ ልጆቹን በስማቸው ይጠራል። ሲፈጥራቸው ባየው ፍቅር እግዚአብሔር ይጠራል። ወገኖች፣ ይሄ ብቻ አይደለም፣ በራሷም ተስፋ ቆርጣ ነበረ። ወገኖች፣ የሚያድነን የሚፈውሰን እኛ በእኛ ላይ ያለን ተስፋ አይደለም። እግዚአብሔር በእኛ ላይ ያለው ዓላማ እሱ ነው፣ የሚያድነን እሱ ነው፣ የሚፈውሰን። የዛሬ ሳምንትም ብያቸዋለሁ፣ የምድር ነገሥታት በግለሰብ ደረጃ እኮ እቅድ የላቸውም። ለእያንዳንዳችን እቅድ አላቸው የላቸውም? እግዚአብሔር ግን ለሁላችን በስማችን ዓላማ አለው። ያ እቅዱ ነው የሚያድነን፣ ያ ዓላማው ነው የሚፈውሰን። ወገኖች፣ ስሙ የተመሰገነ ይሁን። ቁጥር 27 ላይ የኢየሱስን ወሬ ሰምታ በስተኋላው በሰዎች መካከል መጣ ልብሱን ዳሰሰች። ይቺ ሴት በደረሰባት መከራ ውስጥ ሁና ከነ ህመሟ ከነ ደሟ ሁና ግን አንድ ነገር ታስብ ነበረ። ክርስቶስ የሚባለውን ጌታ፣ ክርስቶስ የሚባለውን መምህር ባገኘው ቃሉ አይደለም፣ ዳሶኝም አይደለም፣ ነክቶኝም አይደለም፣ የቀሚሱን እኩሌታ ነክቼም አይደለም፣ የነጠላውን ዘርፍ አንዷን እንጥልጥል አንዷን ክር ብነካ እፈወሳለሁ ብላ ታስብ ነበር። ወገኖች፣ የዚች ሴት እምነት በጣም ታላቅ እምነት ነው። እግዚአብሔርን በጣም አግዝፋ የምታየች መከራ ስለሌለባት አይደለም፣ ችግር ስለሌለባት አይደለም። አለ መከራው፣ ግን ጎልቶ የሚታያት እግዚአብሔር ብቻ ነው። አዎ እግዚአብሔር እግዚአብሔርን ብቻ የምታየው ከሆነ መከራው ያንስባቸዋል። መከራችሁን ብቻ የምታስቡ ከሆነ እግዚአብሔር ይሰወርባቸዋል። በነገራችን ላይ ከምድር ስናይና ከሰማይ ሁነን ስናይ ልዩነት እኮ አለ። ከሰማይ ሁነን ዳሽን ተራራን ብናይ ቁጫጭ ነው የሚያገረን። ከሰማይ ሁነን ስናይ 9 ቁጥር እኮ 6 ቁጥር ነው ያንሳ ሁሉም ነገር። እግዚአብሔርም ከሰማይ ሆኖ ሲያይ ሁሉ ነገር ለሱ ትቢያ ነው። ከዛ ያደረገችው ምንድን ነው?
እሱ መምጣቱን ስታቅ ህዝቡ ሁሉ እየሰነጠቀች ወደ ጌታችን ወደ ኢየሱስ ክርስቶስ መቅረብ ጀመረች። ልባድሙ ቀደምም ብያቸዋል። እቺ ሴት በህግ የተለየች ነች፣ በአዋጅ ቃል የተለየች ነች። ሰዎች ሳያቁ ቢነግሯት እንኳን ይረክሳሉ። እሷም ደግሞ የማያቋትን ሰዎች የመራቅ ግዴታ አለባት። ግን ጌታን ስታየው ህዝቡ ሁሉ ጥሳ ይዳ ጠርቆለካቸው። ያን ጊዜ ለዘመናት ሲፈስ የነበረው የደም ምንጭ ለጠፈላት። ስሙ የተመሰገነ ይበውለት። እግዚአብሔር ምን ማድረግ ይችላል? እግዚአብሔር ያድናል። እግዚአብሔር ከሞት ያድናል። እግዚአብሔር ከአጋንንት ያድናል። እግዚአብሔር ከዓለም ወቀሳ፣ እግዚአብሔር ከህሊና ትችት፣ ከህሊና እስር ያድናል። ኃይሉ ፍጹም ነው ወገኖቼ፣ ፍጹም ነው። እሱ ሲያድን ማገገም የለም፣ ቀጥ ብሎ መሄድ ነው። 38 ዓመት ሙሉ የአልጋ ቁራኛ የደዌ ዳኛ የነበረው ያ ሰው፣ እንደ ትኋን አልጋ ላይ ተጣብቆ የነበረው ያ ሰው አልጋህን ተሸክመ ሂድ አለው። ተሸክሞ ሄደ። ማገገም እንኳን የለበት። እስኪያገግም ድረስ በግ ይታረድለት አልተባለ። እስኪያገግም ድረስ እንደው ደግፋችሁት ውሰዱት አልተባለ። አልጋን ተሸክመ ሂድ አለው። ተሸክሞ ሄደ። ይቺም ሴት ልክ ስትነካው ደሟ ነጠፈ። ወገኖች የእሱ ማዳን ፍጹም ነው፣ ፍጹም ነው። የእሱ ማዳን ዘላለማዊ ነው። ስሙ የተመሰገነ ይሁን። ቁጥር 29 ላይ ወዲያውም የደሟ ምንጭ ደረቀ፣ ከስቃይዋም እንደዳነች በሰውነቷ አወቀች ይችላል። የጌታ ማዳን በዙሪያችን ካሉ ሰዎች ይልቅ አስቀድሞ የሚታወቀን መጀመሪያ የሚሰማ ለራሳችን። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው ብሎ ጠየቀ። ደቀ መዛሙርቱም ሊገስጹት ፈለጉ። እንዴ ይሄ ሁሉ ሕዝብ እያጋፋ ማን ነው የነካኝ እንዴት ትላለህ አሉት። ወገኖቼ በመጋፋት ክርስቶስን ልንነካው እንችላለን። የሚድኑት ግን በእምነት የሚዳሰሱት ናቸው። መጋፋት ስፍራን ማጣት ነው። መጋፋት ግዴታ የሚመጣብን ነገር ነው። ሳንወደው የምናደርገው ነገር ነው። መንካት ግን ራእይ ነው። መንካት ዓላማ ነው። መንካት እቅድ ነው። መንካት ደክም ያለውና ከአንተ ኃይል ያስፈልገኛል ማለት ነው። እቺ ሴት ስለተጋፋች አይደለም የነካች። የተጋፋው ሁሉ እኮ አይደለም። በእምነት የሚነካው ነው የሚድነው። ዝቅ ብሎ ይህንም ያደረገችውን ለማየት ዘወር ብሎ ይመለከት ነበረ። ምክንያቱም ኃይል ከእርሱ ሲወጣ አውቋል። እሱ ደግሞ የሚሰራው በሚሄድበት አቅጣጫ ብቻ አይደለም። ክርስቶስ ምሉ በኩለሄ ነው፣ በሁሉ ቦታ ያለ ነው። አይኖቹ ሁሉን ያያል፣ ጆሮዎቹ ሁሉን ይሰማል። እሱ የሌለበት ስፍራ የለም። እሱ የሚታጣበት ስፍራ የለም። ለእግዚአብሔር የሚርቅ የምድር ጥግ የለም። ወገኖቼ በአጭር ቁመት በጠባብ ደረት ቢወሰንም ግን ዓለሙን የሚመራ ዓለሙን በስውር እጅ የሚያስተዳድር የአጽናፈ ዓለሙ መሪ ነው፣ ገዢ ነው፣ ንጉሥ ነው። ዞር ብሎ ፈለጋት። እሷም እየተንቀጠቀጠች መጣች፣ በፊቱ ቆመች። የሆነችውን ሁሉ የተደረገላት ነገረች። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽ ተፈወሽ። ልጄ ሆይ ማንም ብሎ አታውቅ። ማኅበረሰቡ እኮ አግልሏታል። እግሯ ለመራመድ እጇ ደግሞ ለመስጠት የደከምባት ይዛለባት የብቻ ነዋሪ የከተማ መናኝ የሆነች ብቸኛ የሆነች ሴት ነበረች። ጌታ ግን ልጅ ሆይ አላት። ፍቅር ነው ወገኖች፣ እግዚአብሔር ቸር ካሰብነው በላይ ነው የሱ ፍቅር። እርሱም ልጅ ሆይ እምነትሽ አድኖሻል፣ ኃይሌ አድኖሻል አላላትም። መለኮታዊው ስልጣኔ አድኖሻል አላላትም። ለእርሷ እምነት ግን ዋጋ ሰጠ። እምነትሽ አድኖሻል። ወገኖቼ ለእምነታችን ዋጋ የሚሰጥ ጌታ ነው፣ ለትንሹ እምነታችን። ለዛ እኮ ነው የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ተነቀልና ወደ ባህር ግባ ብትሉት ይሆንላችኋል። የተነጻጸረውን አስባችሁታል? የሰናፍጭ ቅንጣት ታክልና ተራራ። እሱ ለእምነት ዋጋ የሚሰጥ ጌታ ነው። የአንድ ቀንን መታመን የማይረሳ ጌታ
ያንድ ብርጭቆ ውሃ ዋጋ የማያልፍበት ጌታ ለውስ ወገኖች አንድ ቀን ከልባችሁ ሆናችሁ የዘመራችሁበትን ያንን አንድ ቀን ከልባችሁ ሆናችሁ ያገለግላችሁበትን እግዚአብሔር አይረሳም። ለእምነት ዋጋ ይሰጣል። እምነትሽ አድኖሻል። በሰላም ሂጂ። በድሮ ማንነትሽ አይደለም፣ በዛ በታመመው በተሰቃየው ማንነትሽ አይደለም፣ በአዲሱ ማንነትሽ በሰላም ወደ ቤትሽ ሂጂ። ከራስሽ ጋር አስማምቼሻለሁና በሰላም ወደ ቤትሽ ሂጂ። ከስቃይሽም ተፈወሺ አላት። ቤትሽ የምታጣጥሪበት የምትሰቃይበት ነበረ፣ አሁን ግን ለክብሬ የምትንበረከትበት ቤት ሆኗል። ስለዚህ በሰላም ወደ ቤትሽ ሂጂ አላት። ወገኖቼ ዛሬም በሕይወታችን በሀገራችን በከተማችን የሚፈሱ ፈተናዎች አሉ፣ የሚፈሱ ደሞች አሉ። ወገኖች ይሄ ምን ሊያቆመው ይችላል? መፍትሄው ምንድን ነው? የዓለም የተባበሩት መንግስታት ናቸው መፍትሄው? አዲስ ርዕዮተ ዓለም ነው መፍትሄው? አዲስ ርዕዮተ ዓለም እኮ አዲስ መከራ ይዞ ነው የሚመጣው። መፍትሄው ዝነኛው ኢየሱስ ክርስቶስ ነው። ብቻ በእምነት ንኩስ። በምድራችሁ ላይ የሚፈሰው ደም ይቆማል። በእምነት ንኩስ። በምድራችሁ ላይ የሚፈሰው እንባ ይቆማል። መፍትሄ ሰጪው እሱ ነው። ከኛ የሚጠበቀው እግዚአብሔር ሁሉን እንደሚችል ማመን ነው። እቺ ሴት ስላመነች ነው የተፈወሰችው። ባህረ ኤርትራ ለሁለት የተከፈለው በጣም በተናቀ ነገር በበትር ነው። እግዚአብሔር ግን በደካማው ነገር ብርቱ የሆነ ሥራ ይሠራል። ስሙ የተመሰገነ ይሁን። ይህንን ማመን ያስፈልጋል። ለዘመናት ችግር የሚፈስባቸው እንባቸው መልሶ የሚያስለቀሳቸው ችግራቸው መልሶ ችግር የሆነባቸው ሰዎች ሞልተዋል። ወገኖች መፍትሄው ግን እግዚአብሔር። ስለዚህ እግዚአብሔር ሁሉን እንደሚችል ማመን፣ ይህ ከኛ የሚጠበቅ ነው። ይሄ ብቻ አይደለም። ከጌታ ጋር እንሻገር። ብዙ ያደከመን አመስ ሊኖር ይችላል። ብዙ የዛንባቸው ቀኖች ሊኖሩ ይችላሉ። ግን ከእሱ ጋር እንሻገር። ጆሮአችን መጠኑ ትንሽ ሆኖ ግን ትላልቅ ነገሮችን ሰምቶ ሊሆን ይችላል። አይናችን መጠኗ ትንሽ ሆኖ ግን በጣም ግዙፍ የሆኑ ነገሮችን አይቶ ሊሆን ይችላል። ወገኖች ከእግዚአብሔር ጋር ግን ተሻገሩ። ያኔ ማዳኑን ታያላችሁ። ያኔ ክብሩን ታያላችሁ። ፈውሱን ታያላችሁ። ይሄ ብቻ አይደለም። ከእኛ የሚጠበቀው በእምነት እንዳስ መከራው የሚያበቃው መከራነቱን ጨርሶ አይደለም ወገኖች። አሁን በቃኝ ብሎ የሚሄድ እኮ መከራ የለም። የመከራ አጋዡ ክርስቶስ ነው። መከራ የሚገስጸው በቃ የሚለው ማን ነው? መድኃኔዓለም ነው ወገኖች። ስለዚህ በእምነት እሱን መዳሰስ ያስፈልጋል። ያኔ የሚፈሰው ደምና የሚፈሰው መከራ ይቆማል። ስሙ የተመሰገነ ይሁን።